ዓመታት የዘለቀው የኢትዮ ቻይና የሁለትዮሽ ግንኙነት በበርካታ ኢኮኖሚያዊ ፖለቲካዊና ማህበራዊ ግንኙነቶች የዳበረ እንደሆነ ይነገራል። አሁን ላይ ለዓለም ፈተና የሆነው የኖቨል ኮሮና ቫይረስ ለቻይናም አደጋችና አቅሟን የፈተነ በነበረበት ወቅት የኢትዮጵያ አየር መንገድ ወደ ቻይና በረራ በማድረግ ኢትዮጵያም በዚህ አስቸጋሪ ወቅት አጋርነቷን አሳይታለች። ቻይናውያን በጭንቅ ጊዜ ለደረሱላቸው ኢትዮጵያውያን የምስጋናና ወዳጅነት ምልክት ማሳያ ይሆን ዘንድ በቢሊዮነሯ ጃክ ማ አማካኝነት የሕክምና ቁሳቁሶችን ቀደም ብላ ድጋፍ ማድረጓ የሚታወስ ሲሆን፣ አሁን ደግሞ የሕክምና ቁሳቁስና ዶክተሮቿን ወደ ኢትዮጵያ ልካለች። ቻይናውያን የሕክምና ባለሙያዎችንና ቁሳቁሶችን የጫነው ኤርባስ ኤስ330 ቦሌ ዓለም አቀፍ አየር መንገድ ሲደርስም በጤና ሚኒስትሯ ዶክተር ሊያ ታደሰ የተመራ ልዑክም አቀባበል አድርጎላቸዋል። የጤና ሚኒስትሯ ዶክተር ሊያ ቻይና በተላላፊ በሽታዎች ዙሪያ ትልቅ ልምድ ያካበቱ የሕክምና ባለሙያዎቿን ወደ ኢትዮጵያ መላኳ የቫይረሱን ስርጭት በመከላከል ረገድ ኢትዮጵያ አመርቂ ስራ እንድትሰራ አቅም ይሆናሉ ብለዋል። 12 ሰው የያዘ የሕክምና ቡድን ነው የመጣው። እነሱ እንግዲህ እንደሚታወቀው ቻይና ይህንን ወረርሽኝ ለመቆጣጠር ከፍተኛ ስራ ሰርታ አሁን በጣም ትልቅ ውጤት ካመጡት ሀገሮች ዋነኛ የምትጠቀሰው ነች። ስለዚህ እነሱ ከሰሩት ስራ አኳያ ኤክስፐርቲዛቸውን ለማካፈል ለአፍሪካ የመጀመሪያው እኛ ጋር ነው የመጡት። ሌሎች የአውሮፓ ሀገሮችም ላይ ሄደዋል። ስለዚህ በተለይ ከላብራቶሪ ምርመራ ጋር ተያይዞ፣ ከጽኑ ሕክምና ጋር ወይም ክሊኒካል አጠቃላይ ሕክምና ጋር ተያይዞ እንዲሁም በማህበረሰብ ላይ የምንሰራቸው ስራ ጋር ተያይዞ ያላቸውን ያካፍሉናል። ከሕክምና ዶክተሮቿ ባሻገር ቻይና በገንዘብ ቢገመት በርካታ ወጪ ሊያስወጣ የሚችል በሽታውን ለመከላከል የሚረዳ የሕክምና ቁሳቁስ ድጋፍ መላኳም በጎ ነገር መሆኑን ገልጸዋል። የመጡት እቃዎች ከዚህ ከኢንፌክሽን መከላከያ ጋር የተያያዙ ናቸው። እነዚህ እንግዲህ በዓለም አቀፍ ደረጃም ከፍተኛ እጥረት ያለበትና እንደ ሀገርም በግዢም ሆነ እርዳታ ለማግኘት በተለያየ መንገድ እየተሰራበት የሚገኝ ነው። ስለዚህ የዛው አካል ነው ማለት ነው። የቻይና መንግስት ይህንን ለመደገፍ ከዚህ ቀደም የተወሰነ የላከው ነገር አለ፣ አሁንም ተጨማሪ ተልኳል። እነዚህ በዋነኛነት ማስኮች፣ ጓንቶች እና የፊት የአይን መሸፈኛ መነጽሮች፣ እንደዚሁም ሌሎች የዚህ የፊት መሸፈኛ ሺልዶች እና የጫማ መሸፈኛ እንደዚህ መከላከያ የምንላቸው ናቸው በአጠቃላይ የመጡት። ስለዚህ ይሄ ለዚህ ሕክምና ለተሳተፉት ላይ በተቋማት ላይ የሚሰራጭ ይሆናል በየክልሉ ማለት ነው። በኢትዮጵያ የቻይና አምባሳደር ታንጂያን በበኩላቸው ዓለም አቀፍ ወረርሽኝ የሆነውን ኮሮና ቫይረስን ሀገራት ብቻቸውን ሊያቆሙት የሚችሉ ባለመሆኑ ቻይና ያንን ታሳቢ በማድረግ ለኢትዮጵያ ይህንን ድጋፍ ማድረጓን ገልጸዋል። ኮቪድ-19 ዓለም አቀፍ ስጋት ነው። ይህን ዓለም አቀፍ ስጋት ለመከላከል ደግሞ ዓለም አቀፍ ትብብርን ይጠይቃል። ስለዚህ አፍሪካ አንዱ የትብብር አካል ናት። ቻይና ለኢትዮጵያ በኮምፒውተር አገላለጽ ሶፍትዌርና ሃርድዌርን የላከችው። ሶፍትዌሩ ዶክተሮች ሲሆኑ፣ ሃርድዌሩ ደግሞ የሕክምና ቁሳቁሱን ይወክላል። ከዚህ ባለፈም ልዑኩ የህብረተሰብ ጤና ልምዳችንን ለኢትዮጵያ ለማካፈል ያለመ ነው። እነኚህ ቻይናውያን የህክምና ዶክተሮች በርካታ ስራዎችን በኢትዮጵያ ይሰራሉ ተብሎ ይጠበቃል። ቻይና እንግዲህ የህክምና ዶክተሮችና የህክምና ባለሙያዎችን ከኢትዮጵያ ባለፈ ወደ ሌላኛው አፍሪካዊቱ ሀገር ወደ ቡርኪና ፋሶ ልከዋል። ከዛ ውጭ ከአፍሪካ ውጭ ደግሞ የህክምና ቁሳቁስና የህክምና ድጋፍ ለሳውዲ አረቢያ አድርጋለች። ኢትዮጵያ ኖቨል ኮሮና ቫይረስን ለመከላከል እያደረገች ያለችውን ጥረት በሙያና በክህሎት ለመደገፍ አዲስ አበባ የገቡት ቻይናውያን የህክምና ዶክተሮች ለሁለት ሳምንት ያህል እንደሚቆዩም ነው የተነገረው።